ኦኬ ልክ እንደሌሎች ፕሮግራሞች እዚህ ጋር ስትመጡ ዘርዘ ክሊፕቦርድ ማለት እንግዲህ ኮፒ ፔስት ለማድረግ የሚያግዛችሁ ቱል ነው። ስለዚህ እዚህ ክሊፕቦርድ የሚለው ግሩፕ ውስጥ there is paste የሚል አለ፣ cut copy format painter የሚል አለ። ካት ማድረግ ትችላላችሁ ኮምፕሊትሊ። ለምሳሌ እዚህ ጋር ክላስ ብለው ክላስ ይህንን ነገር መጣችሁ just like እንግዲህ ሴሌክሽን ኤክሰል ላይ ትንሽ ላይ ተላል እዚህ ጋር አንዷን ሴል ክሊክ ስታደርጉ ሴሌክት አደረጋችሁ ማለት ነው። ስለዚህ ሴል ውስጥ ያለው ማንኛውም ነገር ሴሌክት ይደረጋል ማለት ነው። ነገር ግን ደግሞ እናንተ የምትፈልጉት የተወሰነች ፓርት ብቻ ከሆነ እንግዲህ በዚህ አጋጣሚ እዚህ ሴል ጋር ክሊክ ባደረጋችሁ ቁጥር እዚህ ጋር ሴሉ ጋር የተጻፉ ነገሮችን ፎርሙላ ባር ላይ ማግኘት ትችላላችሁ። በጣም ብዙ የሆነ ነገር ቢኖርም ማለት ነው። እዚህ ጋር ዝም ብዬ ምንም ልቆ መሳፍርት የሌለው ነገር ብጨምር ሴሏ እዚህ ጋር የያዘችው ነገር አለ። በተመሳሳይ እዚህ ጋር ደግሞ እስከምን ድረስ ሊደርስ እንደሚችል የተጻፈ ነገር ማግኘት እችላለሁ ማለት ነው። ይሄንን ነገር ኮፒ ኦር ከት ማድረግ ትችላላችሁ። ከት ስታደርጉ ልክ ሴሌክት አድርጋችሁ ከት ዘን የሆነ ቦታ መጣችሁ እንዳጋርጋችሁ ፔስት ማለት ትችላላችሁ ማለት ነው። ፔስት አለም ደግሞ ኮፒ ማድረግ ትችላላችሁ። ልክ የምትፈልጉበት ቦታ ላይ ሲደርሱ ፔስት ማለት ትችላላችሁ ማለት ነው። ነገር ግን ኤክሴል ላይ በጣም ሌላ የተሻሉ የኮፒ ፔስት አካሄዶች አሉ። የግድ ይሄንን መጠቀም ላይጠበቅባችሁ ይችላል ማለት ነው። ስለዚህ ኮፒ ያደረጋችሁትን ነገር ያዙና ኦር ደግሞ ለጻፈው ክላስ እዚህ ጋር ምንም ኮፒ ከት ሚል ኢሹ ሳትመጡ ምናልባት ኮፒ ከሆነ ዋናው ኢሹአችሁ ልክ ክሊክ ስታደርጉ ሴሉ ጋር እዚች ጋር መጣችሁ እቺ የመስቀል ምልክት ደመቅ ያለው ነው። ደብል የሆነ የመስቀል ምልክት ነው። ደብል ልክ ወደዚች ግን እንደዚች ፕላስ ሳይን ሆና ደመቅ ያለችው ጥቁር በጥቁር ብቻ የሆነችው ምልክት ስትመጣ እዚህ ጋር ሌፍት ክሊክ አድርጋችሁ ወደምትፈልጉበት ቦታ መሳብ። ስለዚህ በኮለመን ደረጃ መስቡት ከሆነ ወደ ታች መስቡት ከሆነ እስከፈለጋችሁ ድረስ አድርጋችሁ መልቀቅ ኮፒ ያደረጋችሁት ማለት ነው። ብዙ ጊዜ ኮፒ ፔስት ማለት ሳይጠበቅባችሁ አንዴ ድራግ አድርጋችሁ መጨረስ። በተመሳሳይ ይሄንኑ ነገር በተመሳሳይ ነገር መሙላት የምትፈልጉ ከሆነ እንደፈለጋችሁ ልክ እዚህ ጋር ፕረስ ታደርጉና ራሷ ላይ ይዘው ሌፍት ክሊክ አድርጋችሁ ይዛችሁ ማንቀሳቀስ። ልክ እንዲህ አይነት ነገር ሲመጣ መልቀቅ። ከዛ ልክ እቺ በተመሳሳይ የመስቀል ምልክት ስትመጣ እሷን ጠበቅ አድርጋችሁ ይዛችሁ የምትፈልጉበት ደረጃ ላይ ስትደርሱ መልቀቅ። አንዴ የምትፈልጉትን መሙላት። አሁን በተመሳሳይ ያቺ ምልክት ስትመጣ እንዲሁ በጣም በትንሽ ነገር ብዙውን ነገር መሙላት ይቻላል ማለት ነው። ለሚ ባክ እያልኩኝ ልሂድ። ደግሞ ጀስት ይሄንኑ ሴሌክት አድርጌ ዲሊት። ኮፒ ያው ማባዛት ነው። ከት ከነበረበት ቦታ መቀየር እንደማለት ነው። ስለዚህ ኮምፕሊትሊ ነው ወደ ሌላ ቦታ የምትወስዱት ማለት ነው። ፎርማት ፔንተር አንዳንድ ነገሮችን ለምሳሌ ክላስ ብላችሁ ጻፋችኋት ነገር ላይ የሰጣችሁት የተለያዩ ፎርማቲንግ ወደፊት ምናቸው ፎርማቲንጎች ተመሳሳይ ይሆንልኝ ለማለት እዛች ጋር ብቻ ከነካችሁ በኋላ ፎርማት ፔንተር ብላችሁ ማንኛውም ነገር ሴሌክት ብታደርጉ ያንኑ ነገር ያመጣል። ለምሳሌ አንድ ነገር ነኝ ለምሳሌ እቺ እንበልና ክላስ የምትለዋ ስለአባዛት አሁን በተመሳሳይ እንዴ ላድርግና ይቺኑ ልምጣና ቦልድ ላድርጋት አንድ ሬድ ልቀባት። ይሄን ሁሉ ቦልድ ሬድ ማለት አይጠበቅብኝ ወይ ደግሞ አልፌ ይሄ ሊቀለኝ ይችላል። አንዴ ሴሌክት አድርጌ ነገሩን መጨረስ ይችላል። ከዛ ውጭ ግን የተሻለ የሚያደርገው ነገር ምንድነው? እዚች ጋር ራሷ ጋር ክሊክ ካደረጋችሁ በኋላ ፎርማት ፔንተር የምትለውን ነገር መንካት። ስለዚህ አንዴ ፕሬስ ካደረጋችሁ በኋላ የምትፈልጉትን አንድ ቦታ ከሆነ ራሷን መንካት ተመሳሳይ ካራክተሪስቲክስ እንዲኖራት ማድረግ or ተመሳሳይ ፎርማቲንግ እንዲኖራት ማድረግ ይቻላል። ከዛ ውጭ ግን ብዙ ነገር የምትጠቀሙት ከሆነ እሷ ጋር ተመጡና ፎርማት ፔንተር የምትለውን ክሊክ ማድረግ ከዛ የምትፈልጉትን ያህል ሬንጅ ሴሌክት ካደረጋችሁ በኋላ መልቀቅ ይሄንኑ ፎርማቲንግ ያመሳስልላችኋል ማለት ነው። አላም ደግሞ በተለያየ ጊዜ የምትፈልጉት ከሆነ ልክ አንዴ ፕረስ ካደረጋችሁ ከለቃችሁት በኋላ ተመልሶ ይጠፋል። ስለዚህ ይሄንን ለመቅረፍ ራሷ ላይ ክሊክ ካደረጋችሁ በኋላ ፎርማት ፔንተር የምትለውን ደብል ክሊክ ማድረግ ከዛ በኋላ ትፈልጉበት ቦታ እየሄዳችሁ ክሊክ
ክሊክ ማድረግ ፎርማት ፔንተሯ ስትል አብራችሁ እየተንቀሳቀሰች የምትፈልጉትን ሴል የምትፈልጉትን ፎርማቲንግ መስጠት ትችላላችሁ እያለፋችሁ ማለት ነው። ቀጥለን የምናየው ፎንትን በተመለከተ ይሆናል። ፎንት እዚህ ጋር የተለያዩ ከፎንት ጋር የተገናኙ ስራዎችን እንሰራለን። ይህንን ለማድረግ የሆነ ፋይል እንፍጠር። እንዲሁ መጻፍ ለመጀመር የምትፈልጉትን ነገር ማይክሮሶፍት ወርድ ላይ የጻፋችሁትን ሊሆን ይችላል ወይ ደግሞ ሌላ ፓወርፖይንት ላይም ካላችሁ በተመሳሳይ ኤኒዌይ እንደየአገልግሎታቸው ማይክሮሶፍት ወርድ ነገሮችን ወደ ዶክሜንት ለመቀየር፣ ፓወርፖይንት ደግሞ ፕሬዘንት ለማድረግ፣ ኤክሴል ደግሞ ኳንቲፋይ ለማድረግ፣ አናላይሲስ ለመስራት፣ ሳመራይዝ ለማድረግ፣ ሪፖርት ለመስራት የሚያገለግላችሁ የኳንቲፊኬሽን ሶፍትዌር ነው ማለት ነው። ስለዚህ ለሪሰርቻችሁ ሊጠቅማችሁ የሚችለው በተለይ ሪዛልትስ ኤንድ ዲስከሽን የሚለው ጋር ዲስከሽን ትሰራላችሁ። ሪዛልቱን ግን በኤክሴል ማንኛውንም አይነት ነገር መስራት የሚያስችል መሆኑን በዚህ አጋጣሚ ማወቅ ያስፈልጋል። ሺት ዋን ላይ ያለ ነው። ሌላ ፋይል ኦፕን ማድረግ እችላለሁ። ሌላ ከዚህ በፊት የተሰራ ፋይል ካለኝ መክፈት እችላለሁ፣ አሊያም ራሱ ጋር መጻፍ እችላለሁ ማለት ነው። ይህን ፋይል በተመለከተ አንዳንድ የማስተካከላቸው የፎንት ጉዳዮች አሉኝ። I can change the font style from here. For example, font የሚለው ጋር ክሊክ ማድረግ እዛ ጋር ከመሄድ በፊት ግን I must select the specific cell። ስለዚህ ለምሳሌ ይሄ ታይትል ስለሆነ እዚህ ጋር ታይትሏን ጀስት ፕረስ አድርጌ ማንቀሳቀስ ነው። ታይትሉን ሴሌክት አድርጌዋለሁኝ። ከዚህ በኋላ የምፈልገውን አይነት ፎንት አይነት መምረጥ እችላለሁ። የምፈልገው ፎንት ጋር ከደረስኩ በኋላ መልቀቅ እችላለሁኝ። ብዙ ጊዜ የተለመደው ታይምስ ኒው ሮማን የሚባል የፎንት ስታይል ነው። ፎንት ስታይሉን መረጥኩኝ። ከዚህ በኋላ ደግሞ በተመሳሳይ ሴሌክት አድርጌ እንዲሁ ቦልድ ማድረግ እችላለሁኝ፣ ኢታሊክስ መጠቀም እችላለሁኝ። ኦር ከፈለኩኝ ደግሞ አንደርላይን ማድረግ እችላለሁ። ይሄንን ትንሽ ልጨምርላችሁ። ይሄን ለመጨመር ልክ ድሮፕ ዳውን እቺ በቀኝ በኩል ቦተም ኮርነር ጋር ስትመጡ ጀስት ከርሰራን ማንቀሳቀስ በምትፈልጉት እይታ ውስጥ ማድረግ ትችላላችሁ ማለት ነው። ከዛ ውጭ ደግሞ ጀስት ላይክ ሁሉንም ሴሌክት አድርጌ እንደዚሁ ላይን እንዲኖረው ማድረግ እችላለሁ። ደግሞ ቦርደር በእያንዳንዱ ሴል ውስጥ ቦርደር እንዲኖረው ማድረግ እችላለሁ። ልብ ማለት የሚያስፈልገው እነዚህ የምናያቸው ነገሮች ዲፎልት ላይንስ ናቸው። እነዚህ ዲፎልት ላይንስ ፕሪንት ተደርገው አይወጡም ባይ ዲፎልት ማለት ነው። እንዲወጡ ማድረግ ይቻላል፣ በሌላ ጊዜ የምናየው ይሆናል። ግን ባይ ዲፎልት ግን ፕሪንት ተደርገው አይወጡም፣ ባዶ ነው የሚሆነው። በተመሳሳይ እነዚህ ኤ ቢ ሲ ዲ የሚሉ ኮለመኖችን በተመሳሳይ ኦር ደግሞ የሮ ሄዲንጉን በተመሳሳይ ፕሪንት ሆኖ አይወጣም፣ በተለየ መንገድ ካላዘዝ ነው በስተቀር። እንግዲህ ቴብል እንዲመስልልኝ ወይ ደግሞ ይሄንን ሬንጅን ሁሉንም ሴሌክት ላድርግና ጀስት አይ ካን አድ ዲፈረንት ቦርደርስ ፎር ኢች ሴል። ስለዚህ እሱን ላይን መቀየር አለብኝ። ላይን ከለር ፎር ኤግዛምፕል ወደ ሬድ ባረገው ከዛ በኋላ ጀስት ሪአፕላይ አድርጋለሁ። ሪአፕላይ አድርኩት። የምፈልገው አይነት እንትን መምረጥ እችላለሁ፣ ኖ ማለት እችላለሁ። የምትፈልጉትን ብቻ መርጣችሁ ይሄን ነገር እንዲኖረው ማድረግ ይችላል። ዙሪያውን ደመቅ ያለ ላይን እንዲኖረው ማድረግ ትችላላችሁ። እናንተ በምትፈልጉት ልክ ይሄን ነገር ማስተካከል ይቻላል። ይሄን ላይን ከሰጣችሁ በኋላ የላይኑን ከለር ስታይል በዳብል እንደዚህ ማድረግ ይቻላል። ግን መልሳችሁ ጀስት ላይክ ፎርማቲንጉን ሪአፕላይ ማድረግ ይጠበቅባቸዋል። ልክ እንደዚህ አትራክቲቭ የሆነ ነገር መስራት ይቻላል ማለት ነው። ብትፈልጉ ይሄ ብቻ ሳይሆን ፎር ኤግዛምፕል you can also add other border styles ውስጥ ገብታችሁ እንዲሁ እዚህ ጋር ካሉት ነገሮች መምረጥ የምትችሉበት መንገድ አለ። ለምሳሌ ኢንዲቪጁዋል ይሄ መሀል ለመሀል ያለውን ነገር አልፈልገውም ካልኩኝ እኛን ማጥፋት አለብኝ። ኦኬ ብዬ ወጣ መሀል ላይ የነበሩት ነገሮች ጠፍተዋል። ይሄንን አንዱ ብለው በፊት እነዚህ ሰመርናቸው ነገሮች አሉ። ወይ ደግሞ ሆሪዞንታሉን ብቻ ነው ማጥፋት የምፈልገው ካላችሁ አሁንም በተመሳሳይ እቺ ጋር ድሮፕ ዳውን እንትኗ ጋር ሮ ጋር መጣችሁ ሞር የሚለው ጋር ከመጣችሁ በኋላ እቺ
መሃል ላይ ያለችውን ነገር ማጥፋት ይቻላል። ስለዚህ ይሄ በዚህኛው ብቻ እንዲሆን አድርጋችሁት ማለት ነው። Also you can apply different colors for your font የተለያየ ቀለማትን መስጠት ይቻላል። ይሄንን በከለር ፊል እና በፎንት ፊል ማለት ነው። ስለዚህ ይሄንን ሳድርግ just I can apply different shading for the specific cell በተመሳሳይ ይሄን ቀለም በመርጥ ለፎንቱ ነው። ይሄንን ከቀየሩት ግን ለሴሉ የሚሆን ባክግራውንድ ቀየርኩት ማለት ነው። ወይ ደግሞ ሃይላይት አደረኩት ወይ ደግሞ ሌላ ከለር ፊል አደረኩት ማለት ነው። የተለያየ ነገር ለምሳሌ እዚህ ጋር መጥቼ ሌላ ፊል ማድረግ እችላለሁኝ። ፎንቱን መቀየር እችላለሁኝ። የሚስማማውን ነገር እናንተ መምረጥ ትችላላችሁ። ስለዚህ እዚህ ጋር ክሊክ ሳደርግ እስከምን ድረስ እንደተጻፈ እዚህ ፎርሙላ ባር ላይ ማየት ትችላላችሁ። ከዛ ውጭ ደግሞ ኢንዲቪዥዋል ለሆኑ ነገሮች መስጠት የምትፈልጉ ከሆነ ደብል ክሊክ ስታደርጉ ሴል ውስጥ መግባት ትችላላችሁ። የዛኔ የምትፈልጉበት ቦታ ታደርጉና ከርሰሯን የምትፈልጓትን ብቻ ሴሌክት አድርጎ እሷን የተለየ ከለር መስጠት ይቻላል ማለት ነው። እነዚህ ማድረግ ይቻላል እያላችሁ የተለያዩ መስመሮችን ወይ ደግሞ የተለያዩ ሮዎችን የራሳቸው የሆነ የተለየ ሼዲንግ እንዲኖራቸው ማድረግ ይቻላል። እንደ ምርጫችሁ ሊሆን የሚችል ነው። ይሄን ካደረኩኝ በኋላ ይሄን ሴሌክት አድርጌ ፎርማት ፔይንተር ብለው ለሚቀጥሉት ሴሎች ወደ ለሚቀጥሉት ሮዎች አፕላይ ያደርግልኛል ማለት ነው። ጨረስኩኝ ማለት ነው። ይሄ ባንዴ ነገሮች ያልቃሉ ማለት ነው። ሰው ለተሻለ አትራክቲቭ እንዲሆን አይን እንደዚህ ላድርገው። ተመልሼ እዚህ ጋር ልምጣ። እዚህ ጋር ስላጠፋት ላብራት። ሄር ዩ ጎ። ከለር መቀየር ትችላላችሁ። ሴሌክት ማድረግ ላይን ከለር መቀየር for example I like this blue reapply መፍጠር እንደዚህ መቀየር ትችላላችሁ። ፎንት ከለር በተመሳሳይ አንዴ ሴሌክት አድርጎ just ሬንጅን ሁሉንም ተመሳሳይ ከለር መስጠት ይቻላል። በምትፈልጉት አይነት ስታይል የምትፈልጉትን ከለር ማስገባት ትችላላችሁ። You can also increase the font size by pressing this increase የምትለዋለችኛ ወደ ላይ አሮ ያላትን መጨመር ትችላላችሁ ወይ ደግሞ መቀነስ ትችላላችሁ ማለት ነው። ስለዚህ ይሄንን just by እዚህ ጋር ቦክስ ውስጥ ያለውን ሳይዝ በማየት መጨመር መቀነስ የምትፈልጉት እይታ ላይ ሲሆን መተው ትችላላችሁ። ወይ ደግሞ እዚህ ጋር መጣችሁ ሴሌክት ተደርጓል። ኦሬዲ ይሄ ሴሌክት ተደርጓል። በ9 ፖይንት የሚፈለግ ከሆነ ይሄንን ሴሌክት አድርጎ 9 ኢንተር ትሉት እንደዚህ ማድረግ ይቻላል ማለት ነው።